የደብረ ገሊላ ቅዱስ አማኑኤል ካቴድራል በአዲስ አበባ ውስጥ ከሚገኙ ጥንታውያን አብያተ ክርስቲያናት መካከል አንዱ ነው። 110 ዓመት አስቆጥሯል። 110 ዓመት አስቆጥሯል ሲባል በ1905 ዓመተ ምህረት በልጅ ያሱ ዘመነ መንግስት ነው። በ1922 ብርና መስኮት ሲቀረው እንግዲህ በ24 ታላቁ እንግዲህ ንግስተ ነገስታት ዘውዲቱ የብዙ አድባራት እና ገዳማት እናት ይሄን ቦታ ከገጠርነት አውጥተው ደብር እንዲሆን ያስቻሉ ትልቅ እናት ናቸው። እሳቸው ግን በ22 ዓመተ ምህረት በ1922 ዓመተ ምህረት ከዚህ ዓለም አረፉ። ከዛ በኋላ ግን የተክለ ሃይማኖት ገጠር ስለነበረ አለቃው ሌላ ነበሩ። ሌላ አባለስንሳ የሚባሉ አለቃ ነበሩ። እዚህ ቦታ ደግሞ አለቃ አለሙ የሚባሉ የመጀመሪያው የደብረ ገሊላ አማኑኤል ካቴድራል አለቃ ናቸው። ሁለት አለቃ ኖሮ ማለት ነው። እንዴት በሁለት አለቃ ይተዳደራል ተብሎ ሊቄ ገብረ ክርስቶስ የተባሉ በዛ ዘመን ሊቀ ካህናት ሆነው ፍትሐ ነገሥት የሚተረጉሙ ትልቅ አባት ነበሩ በቤተ ክህነት ብይን ይስጡ ሲባል አይ እኚህ እዚህ ጋር ያሉት አባት አለቃው ነው እንዲቀጥሉ ብለው ራሱን እንዲችል በአጠቃላይ በንግሥተ ነገሥታት ዘውዲቱ አጋዥነት ይሄ ቦታ ትልቅ ደብሮ ነው ሶስተኛው መቃኞ ውስጥ ታቦቱ ገባ። ከዛ በ1967 አዲስ ቤተ መቅደስ ለመስራት አሳበት አለም። እዚህ አካባቢ ብዙ ነጋዴው ህብረተሰብ በተለይ የጉራጌ ህብረተሰብ እዚያ ሰፈረ። በ78 ዓመተ ምህረት ይሄን የመሰለ ህንጻ 3 ሚሊዮን ብር ባልፈጀ መልኩ በደርግ ጊዜ ትልቅ ካቴድራል ተሰጥቶ ለምርቃት በቃ። የቅዱስ አማኑኤል ዓመታዊ ክብረ በዓል በዓመት 4 ጊዜ የሚከበር ሲሆን በዓላቱም አበይት ምስጢራት ቤተ ክርስቲያንና ታሪካዊ ዳራውን የሚዳስስ መሆኑን ይታወቃል። የጥቅምት 28 ክብረ በዓልም ቅዱስ አማኑኤል ከእናቱ ከወላዲተ አምላክ ጋር በግብፅ በረሃ የተሰደዱበትን ዕለት ምክንያት በማድረግ የሚከበር በዓል ሲሆን ጥቅምት 28 ቀን 2015 ዓመተ ምህረት በዓሉ ታቦተ ጽላቱ በሚገኝበት በደብረ ገሊላ ቅዱስ አማኑኤል ካቴድራል በድምቀት ተከብሯል። በበዓሉ ላይ የደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ወረብ እንዲሁም መስማት በተሳናቸው የእግዚአብሔር ምስሌነ ሰንበት ተማሪዎች በምልክት ቋንቋ መዝሙር አቅርበዋል። በዕለቱ ብፁዕ አቡነ በርናባስ የዋግምራ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ስልጣናት ቆሞስ አባ ኪሮስ ጸጋዬ የካቴድራሉ ዋና አስተዳዳሪ፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች እንዲሁም ሊቃውንተ ቤተ ክርስቲያንና ምእመናን በተገኙበት በደመቀ መልኩ የተከበረ ሲሆን በብፁዕነታቸውም ትምህርተ ወንጌል ተሰጥቷል። እኛን ከስደት ለመመለስ ነው። እሱ በምድረ ግብፅ በግብፅ በረሃ የተራበው እኛን የተራበውን አዎ ለማብላት ነበረ። እሱ በቀራንዮ አደባባይ ተሰቅሎ ጸማይኩ ተጠማሁ ያለው እኛን ለማጣጣት ነበረ፣ ለማርካት ነበረ። ለዚህም ነው አማኑኤል ለስደተኞች ተስፋ መሆኑ በዚህ ቃል ሲነገር፣ እናቱ ድንግል ማርያምም ለእኛ ለስደተኞች ተስፋ መሆኗን ሊቁ በቅዳሴው አንስቷል። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። Yeah.
የደብሩ ሰበካ ጉባኤ የሰውን አይምሮ ለማልማት የሚያስችል ዋነኛው የቤተ ክርስቲያን መሳሪያ የሆነው ስብከተ ወንጌልን በማስፋፋት ዙሪያ በስፋት እየሰሩ እንደሚገኙ የደብሩ አስተዳዳሪ የሆኑት ሊቀ ስልጣናት አባ ኪሮስ ገልጸዋል። አስፋልት ኮሚቴ ያጥር ኮሚቴ የዚህ የመጠለያ ኮሚቴ ሰበካ ጉባኤው ከልማት ኮሚቴው ጋራ በጋራ እንቅስቃሴ እየተደረገ ይገኛል። ልማት ኮሚቴውም ራሱ በዚህ ለብዙ ዘመናት ተጠልሎ ያለውን ቦታ ትምህርት ቤትና ሁለገብ ህንፃ ለመስራት ዲዛይን ጨረታ ወጥቶ ስራው በመጠባበቅ ላይ ይገኛል። በዚህ በምዕራቡ ቦታ ላይ ደግሞ አዳራሽና 2G+2 የሆነ ቦታ ህንፃው ዲዛይኑ አልቆ ግንባታው ሊጀመር በመጠባበቅ ላይ ይገኛል። ስለዚህ የቤተ ክርስቲያኑ ዶሙን በተመለከተ በግብዣ መጥቶ ትንሽ ችግር ያለበት ቦታ እንዲጠገን ቴክኒክ ኮሚቴው አስተያየት ሰጥቶበታል። ስለዚህ በልማት ተጠምደናል ማለት ነው። ስለዚህ ይሄንን አስፋልት ደብረ ገሊላ የማይመስለውን ደብረ ገሊላ እንዲመስል፣ ይሄ መጠለያም በዝናብ የበረሃው የበጋው ቁር ሐሩር የክረምቱ ደግሞ ቁር ያስቸገረ ስለሆነ ከታችን ውሃ የሚፈልቅ ስለሆነ ይሄ በወጣው ዲዛይን መሰረት በአጭር ጊዜ አንድ ዓመት ባልሞላ ውስጥ አስፋልቱንና ይህንን መጠለያውን ሰርቶን የሚያስረክቡ በመልሕቀ ሕሩያን ደረጀ የሚመራ ኮሚቴ ትልልቅ ሰዎች እነ በኩረ ትጉሃን ካሳውን ያሉበት እነ ዲያቆን ሰለሞን በቀለ ያሉበት ኮሚቴ ተዋቅሯልና ልጆቻችሁ ናቸው። እግዚአብሔር ስራችሁን ያስፈጽምላችሁ፣ እግዚአብሔር በረከቱን ይስጣችሁ። ወንድሞቻችን ቅድም ሆንታሮን ገሶ ይሰጡን ዳንኤል ሙላት የተባለ ወንድማችን 337,000 ብር በማውጣት ነው ሞንታሮን የገዛው። ወንድማችን ቢንያም ደግሞ 150,000 በማውጣት ቀሪውን 187,000 ካቴድራሉ በማውጣት እነኚህ ሁለት መንታሮች ለአሁን ለአገልግሎት ብቁና ዝግጁ ሆነዋልና እግዚአብሔር ስሙ የተመሰገነ ይሁን። አጠቃላይ የዚህ የደብረ ገሊላ ቅዱስ አማኑኤል ካቴድራል ልማት በዋናነት እየተመራ ያለው የግቢው መሪ ፕላን ወይም የእድገት ፕላን የሚባል አለ። ይሄ የመሪ ፕላን ወይም የእድገት ፕላን ከዚህ በፊት ከሶስት ዓመት በፊት ወይም ከአምስት ዓመታት በፊት ግቢ ውስጥ ባሉ በልማት ኮሚቴ ስር በሚገኙ ቴክኒክ ክፍል የተሰራ መሪ ፕላን አለ ወይም የቅድ የመሪ ፕላን። በዛ መሰረት የተለያዩ ሰፊ ልማቶች ታቅደዋል፣ የረጅም ጊዜ አጭርና የመካከለኛ። ከእነዚህ ውስጥ ለረጅም ዓመታት ቢያንስ 67 ዓመት በቀብርነት ሲያገለግል የነበረ ቦታ ነበረ። እሱ አካባቢ ያለውን ነገር በስርዓት አንስቶ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት መሰረት ያናጽም ቦታ ማሳረፍ፣ ከዛ በኋላ የምድርና የጎን ፉካ ማዘጋጀት ነበር። በዛ አግባብ የአጽም በስርዓቱ ተሰብስቦ 100 ዓመት ቢያንስ ሊያገለግል በሚችል በጣም ሰፊ የሆነ ማጠራቀሚያ ቦታ ላይ አርፏል። ከዛ በመቀጠልም የመሬት ቀብር ተዘጋጅቷል። ዙሪያውም ደግሞ እንደዚሁ ፉካ ተዘጋጅቷል። በዚህ አግባብ እንግዲህ ምንድን የታሰበው ካለው ከአካባቢው ሰው የቀብር ፍላጎት እንደዚሁም ደግሞ ከሰው ብዛት አንጻር አሁን የመሬት ቀብር ቢያንስ ቀደም ሲል በአጠቃላይ የነበረው ከ3000 እስከ 3500 አይነት ነገር ነበረ የሚያገለግል የነበረው። አሁን እንግዲህ መሬቱ በሂደት እየሄደ ከ10000 ያላነሰ፣ የጎኑ ደግሞ 5000 ፉካ አይል ተዘጋጅቷል። የአካባቢውን ሰው የቀብር ፍላጎት ወይም የቀብር አገልግሎት ያለማቋረጥና ያለ ችግር ለመስጠት ታሳቢ ተደርጎ ነው የተሰራው። እሱ ኦልሞስት አብዛኛው ስራ ተሰርቷል። የሚቀሩ ስራዎች አሉ። አሁን የመሬት መሰራት ያለባቸው ፉካዎች አሉ። ከዛ እንደዚሁም ደግሞ የጎን ፉካዎች አሉ። እነዛን የመስራት ስራ ከዛም ደግሞ የእግረኛ መንገድ ያን አካባቢውን በአበባ የማስዋብ ስራ ይቀራል። እሱ እንግዲህ አሁን ለጊዜው በጣም አስቸኳይ ስላልሆነ ጎን ለጎን ስራው እየተሰራ ያለው። በመቀጠል ያው ቅድም እንደተናገርኩት የግቢ ልማት እየሄደ ያለው ባለው በመሪ ፕላን መሰረት ነው። በመሪ ፕላኑ መሰረት አሁን እዛ ጋር ታዩታላችሁ የተዘጋጀ ባዶ ቦታ አለ። እዛ ባዶ ቦታ ላይ 8 ሁለገብ ለተለያየ አገልግሎት የሚውል ህንፃ ከፕሪኬጂ እስከ ሃይ ስኩል ድረስ ትምህርት ቤት እንዲሁም ደግሞ የሰንበት ትምህርት ቤቱ መገልገያ የሚሆን አዳራሽ ጎንድ ዲዛይን አልቆ አሁን የጨረታ ስራ ወጥቷል። በቀጣይ እሱ የሚሰራ ነው የሚሆነው።
ከሱ ጋር ተያይዞ በቀርብ ደግሞ በዚህ በካቴድራሉ ዋና መግቢያ በታችኛው በኩል በተለምዶ በታች በዋናው በኩል ከ700 ካሬ ሜትር ባላነሰ ቦታ ላይ ሰፊ የሆነ መጋዘን ከስር ከላይ ሁለማ ነው ደረጃውን የጠበቀ አዳራሽ ለሰርግ ለስብሰባ የሚሆን አሁን ከተማችን ውስጥ ካሉት አዳራሾች ሞዴል ሊሆን የሚችል አዳራሽ እሱ አሁን ለመሰራት ፕላን ኦሬዲ በመጠናቀቅ ላይ ነው የሚገኘው። እነዚህ ሁለቱ ስራዎች በጣም ባጭር ጊዜ ውስጥ የሚጀመሩ ናቸው። በዚህ በካቴድራሉ ዋና በር ወይም በምዕራብ በርና ያለው እዚህ አዳራሽ የመጋዘንና የአስተዳደር ህንፃ ከላይ ያለው ሶስተኛ ላይ ይህ በታቻውን ያለው እሱና ይህ ትምህርት ቤቱ አሁን ኦሬዲ በጨረታ በመጠናቀቅ ላይ ያሉ ሂደቶች ናቸው። ባጭር ጊዜ የሚሰሩ ናቸው። በቀጣይም አሁን አንድ የተቋቋመ ጊዜያዊ የዚህ የግቢውን አስፓልት የሚያሰራ ኮሚቴ አለ። ከልማት ኮሚቴው ስር ሆኖ በመተባበር የግቢውን አስፓልት እንዲሁም መጠለያ ለማሰራት ዲዛይኑ ቢል ኦፍ ኳንቲቲ ሁሉ አልቆ እሱ አሁን በእንቅስቃሴ ላይ ነው ያለው። አው እንግዲህ ለበለማት ደብረ ገሊላ ቅዱስ አማኑኤል በጣም ወደኋላ የቀረ ካቴድራል ነው። ሰፊ ቦታ አለው። የህዝብ ያለው ምእመን አንድ አባባል ማለ ላሚቱ ያለችው አማኑኤል ነው ወተቷ አራጉኤል ነው ይባላል። ምን ማለት ነው? ህዝቡ ያለው እዚህ ነው፣ ሄዶም ያለማው ግን አራጉኤል ነው ማለት ነው። በደንብ ማያዝ ባለመቻል አንካራ ሆኖ መግፋት ባለመቻል በተለይ ቀደም ባሉ ጊዜያቶች አሁን ያለው ሰበካ ጉባኤ ነው ጠንክሮ 3 አመቱን ለመጨረስ የተነሳው እንጂ ከዛ በፊት የነበረው የተሰጠውን በቃላዋዲ የተሰጠውን የ3 አመት ጊዜም አይጨርስም። ሁከት እና ሰላም የመደፍረስ ያለበት ነው። በተለያየ ምክንያት የሰበካ ጉባኤ አባላት የሚበተኑበትና ያለ ሰበካ ጉባኤ ብዙ ጊዜውን የሚፈጅበት ሁኔታ ስለሆነ በልማት ወደኋላ የቀረ ቦታ ነው። መሃል መርካቶ ላይ ሆኖ ደሞዝ የሚተዳደረው በሙዳየ ምጽዋት ነው። ምናልባት ሙዳየ ምጽዋት በሆነ ኬዝ በሆነ ምክንያት ሰዎች በክፋት ተነሳስተው ሁከት ቢነሳ ኮምፕሊትሊ ደሞዝ ይቆማል ማለት ነው። ግን ይሄን ስንል በመቃብር ዙሪያ የነበረው ሰበካ ጉባኤ የሰራቸው ብዙ አዎንታዊ ስራዎች አሉ። ጥሩ ገቢያ በማስገኘት ላይ ይገኛሉ። ክፍት ሆኖ ታጥሮ የተቀመጠ ለሁለገብ ህንፃና ለትምህርት ቤት የታሰበ ቦታ አለ። ያም እንግዲህ ፕላን ጨረታ ወጥቶ አሸናፊዎቹን ቴክኒክ ኮሚቴዎች እንዲያቀርቡልን ከሚመለከታቸው አካላት ከሀገረ ስብከት ከክፍለ ከተማ ሰበካ ጉባኤ ልማት ኮሚቴ በተገኘበት ጥቅምት 16 ቀን ጨረታውን ከፍተን የቴክኒክ ኮሚቴውን ውጤት በመጠባበቅ ላይ እንገኛለን። ስለዚህ ያን ቀጥታ ወደዛ ተይዞ የነበረውን ሁኔታ ከሰበካ ጉባኤ ጋር በመሆን የተያዘውን ነገር በማስለቀቅ ጨረታው እንዲወጣ በማድረግ ላይ እንገኛለን። የጨረታ ሁኔታ እዚህ ላይ ነው የሚገኘው ማለት ነው። ቦታውን ስላልተጠቀመበት የሚያሳዝን ሁኔታም ስለሚፈጠር ነው። ሌላው በዚህ ወደ 700 ካሬ ሜትር ላይ የሚያርፍ አሁንም ይሄ ቴክኒኩ ፕላኑ ያለቀለት ስራ አለ። እሱንም ባጭር ጊዜ ፕላኑ መጥቶልን ወደ ጨረታ ገብተን ስራውን ባስቸኳይ ጨርሰን አሁን ያለንበት አካባቢ ለቢሮ ማመቺ ያልሆነ ለጸሎት የሚሆን አካባቢ እንጂ ለቢሮ የሚሆን ባለመሆኑ ቦታውን ለቀን ወደዛ ለመሄድና ታችሁም ደግሞ 400 350 ሺህ የሚከራይ መጋዘን ስሩ ሆኖ ላዩ አዳራሽና የአስተዳደር ጽህፈት ቤት ቢሮ ሰበካ ጉባኤው አቅዶት መንገድ ላይ የነበረው እኔም ይሄንን መጥቼ አስቀጥየዋለሁ ማለት ነው። እዚህ ግቢ ላይ ብዙ ስራዎች የመጠለያ የአስፋልት ስራዎች የተጀመሩ ስራዎች አሉ። ያው እንግዲህ በበላይነት ይሄንን የሚመራው ሰበካ ጉባኤው ነው። ከዛ ከሰበካ ጉባኤ ስር ልማት ኮሚቴ አለ።
ልማት ኮሚቴዎች ደግሞ ንዑሳን ኮሚቴዎች አሉ። ስለዚህ በንዑሳን ኮሚቴ አስፋልቱን ስራና የመጠለያውን ስራ በንዑስ ኮሚቴ ከልማት ኮሚቴው ጋር በመተባበር የሚሰራ ኮሚቴ ተዋቅሯል። ስለዚህ ባጭር ጊዜ G+2 የሆነ የመጠለያ ስራ አሁን አማኔር ዋለማግስት ጀምሮ ተቆፍሮ ባጭር ጊዜ የሚጠናቀቅ ስራ ነው ያለው። ህዝቡም አስፋልቱም እንዳያችሁት በጣም ፈራርሷል። እዚህ ማል ከተማ ላይ ያለ ቤተክርስቲያን አይመስልም። ስለዚህ መኪናዎች ሲገቡ ሲወጡ ጣጣር የተፈናጠረ ሰዎችን የመምታት ሁኔታም ነው ያለው በዚህ በመግቢያውና ስለዚህ ያም ሰዎች ቦታው ሰው የለውም ወይ የሚል ጥያቄ ሁሉ ስለሚያቀርቡ ሰበካ አግባብ ይሄንንም ለማድረግ ሁሉንም ፕሮጀክቶች በአንድ ጊዜ ነው እየጀመራች ያለው። ምክንያቱም አስፋልቱና መጠለያው በባለ ተስፋዎች የሚሰራ ነው። በባለ ተስፋዎች መመናን ራሳቸው በካሬ ሜትር ተካፍለው ያንን የተካፈሉትን በካሬ ሜትር በመሻማት ይሰሩታል። ስለዚህ ንዑስ ኮሚቴ ሆኖ ተዋቀረው የጊዜያዊ ኮሚቴ ይሄንን መጠለያና አስፋልቱን ሰርቶ ባጭር ጊዜ አጠናቆ አስረክቦ ይወጣል ማለት ነው። ስለዚህ ልማት ኮሚቴው ደግሞ ቀደም እንደተናገርኩት የመጋፕ ፕሮጀክት የሆኑትን ትምርት ቤቱንና ሁለገብ ህንፃውን ያስጀምራል። ለዛ የሚሆን ፋይናንስ ያፈላልጋል። ከካቴድራሉ ሰበካ ጉባኤ ጋራ በመሆን ከካቴድራሉ ካዝናን ከበጎ አድራጊዎችም በቴሌቶንም ውጭ ሀገርም ካሉ ከቤተክርስቲያን ከደብረ ገሊል አክባቢ የተወለዱ ያደጉና እንዲሁም የቅዱስ አማኑኤል ወዳጆች ከሆኑ ሰዎች በማሰባሰብ ስራው ይጀምራል። ሰበካ ጉባኤ ልማት ኮሚቴው ያንን ህንፃውን ይቀጥላል። ይሄ አሁን የተቋቋመው ደግሞ የአስፋልት ኮሚቴ ደግሞ ይሄንን መጠለያውንና አስፋልቱን ይሰራል ማለት። ስለዚህ ሁሉም በተያያዘ ነው የሚሄዱት። መቃብር ስራም ቹት ያም ስራው ላንድ አፍታም ሳይቆም ነው እየቀጠለ ያለው ማለት ነው። ይሄዳል ሁሉም ስራዎች ባንድ ላይ ፕሮጀክቶቹ በማስኬል ላይ ነው ምን እገኘው ማለት ነው። ቤተክርስቲያኑ ከተሰራ ጀምሮ አስፋልቱ ድሳት አልተደረገለትም። ይሄን ጣጣቃለ ግቢው ዙሪያ ላይ ያለው አስፋልት ውልቅልቅ ብሏል። በታችኛው በተለይ ሲገባ ያለው እጅግ ባሳፋሪ መልኩ ተጎሳቁሏል። ሰው ያለበትም አይመስልም። ስለዚህ አሁን በደብሩ ላይ የመጡ አባታችን ሊቀ ስልጣናት ቆሞስ አባ ኪሮስ ጸጋዬ በሰጡት አባታዊ መመሪያ በሰበካው ጉባኤ መልካም ፈቃድ ከ24 በላይ የሚደርሱ አብይ ኮሚቴዎች ተዋቅረው በአሜሪካ፣ በካናዳ እንዲሁም ደግሞ በሳውዝ አፍሪካ እዚሁ ግቢ ያደጉ የቤተክርስቲያን ፍቅር ያላቸው ወጣቶች ተዋቅረው ዲያቆናት፣ ሰንበት ትምህርት ቤት ካህናት ያሉበት ተዋቅሮ እንቅስቃሴ ተጀምሯል። ሁለተኛ ግቢው ሌላው በልማት እየፈረሰ አብዛኛዎቹ አብያተ ክርስቲያናት አጥቢያ ያጡ ነው። እኛ ጋር ግን ሰፊ ቦታ ስለነበር ኮንዶሚኒየም ተሰርቷልና ድሮ ከነበረው ህብረተሰብ ተጨማሪ ሰው መጣ። ስለዚህ የህፃናቱ ቁጥር ጨመረ፣ የወጣቶቹ ቁጥር ጨመረ። መጠለያ መሰብሰብ ያልተቻለ ፍልሰታ ሰው ሲያስቀድስ ፀሐይ ላይ ነው፣ አብይጾም ፀሐይ ላይ ነው። ስለዚህ በቤተ ክርስቲያኑ በስተቀኝ በኩል ያለው ከአይምሮ ህሙማን ሆስፒታል ግንብ ታኮ 50 ሜትር በ3 የሚሆን ትልቅ በ8 ሚሊዮን ብር ሊገመት የሚችል G+2 ትልቅ መጠለያ ለመስራት ታስቧል። ሁለተኛ 110 ዓመት ያስቆጠረ ደብር ብዙ የክብር ዕቃ የወግ ዕቃዎች አሉት፣ የብራና መጻሕፍት አሉት። ያንን ልናስቀምጥበት የምንችል ዕቃ ቤት ተመቻችቶ አልተቀመጠም። ስለዚህ እሱን መልሶ በአማረ መልኩ ለመስራት 3 ፕሮጀክት ይዘን እንቅስቃሴ ጀምረናል፣ ኮሚቴ አዋቅረናል። ስለዚህ መጀመሪያ መዋጮ የጀመረው ራሱ ኮሚቴው ነው። ኮሚቴ ፎርም አድርጎ ገንዘብ አዋጥቶ ስራውን አሁን ከ29 ጀምሮ ከነገ ጀምሮ አሸዋ፣ ሲሚንቶ፣ ሌላ ማስደፋት ታስቧል። በርካታ የሆኑ ምዕመናን ደግሞ በቤተሰቦቻቸው መታሰቢያ እነዚህን ቦታዎች ላይ ስራ ለመስራት ተነሳስተዋል። የቤተ ክርስቲያኑ ሰበካ ጉባኤ ካለፉት ዓመታት በተሻለ መልኩ በልማት ዙሪያ ትኩረት ሰጥቶ እየሰራ እንደሆነም ተመልክተናል። ያው ልማት ኮሚቴ ነው ያንንም ይመራው። በዚህ መሪ ፕላን መሰረት እዚህ ቦታ ላይ
ground plastic هنا يمنا المتلع لسرعة كروال اللي هنا مدقمو عن ترية جبرهاي لويم كوميتي تقاقمو هين بمسراتي دتلاين مكيا هي عوني تقاقمو جبرهاي هين بتشامس هون ياو أسبالتون من المسارة هين بس بكعو ياو سالين أميره نجركن ياو انتسلونا لمات كوميتي عبروتنا مسارة بلمات كوميتي وسر هونو أميجز جيزاي بس أكو تترسر يا الله أكال الله بس يا جواب زيكا ground plus بتاعهم زمن أيه هون متلا عهم بكرة بكرنا متجمعون كسر كاسيم تجمعوا أنا مورت هالشالون نقدر جاي نيران ياو بس يا كاوي كارلو يممنا فستة أنصار ودفتم كمية تو أنصار ممنو ياو من فسا يقال قلت بكرة لو لقيني بس ميشل بس وني تعلم عم تشاشس مارسون كذا أنجل نو يهون يا الله عندي زيكا متعوس أنت نيت أولوس أول نو كرمو زيكا أول نبر هي أول تنسو زاجا بتاعهم زمن أيه متلا مكيا لقيزي عون تشاشو ليت سر على جن بقطع السون ورزات قد هوزلو عم باتر كذي السون ولا ماستك هكذا نيت أسبي ترى رجع قدي بقطع بوانا باتر كذي السر نيت أسبي قدم ده تنا قرقوس بقي بيوم ري بلا مسارات زاجا كسبات متو كاري ميت بارا نسبوت عليه كسر بتعم زمن أيه هنا مجازن كاتلو بالو فلور لاي بتعم درجة وني تبكى لسرك لا درج لا تلاقي في جامي هون عدارش عدارش من الوقت كتموست كالو بتعم تروك هم يبالو عدارش وتشست بيانس كان شامس متو سوي على الناس ميستنا كت أنا هون قدي بعطيه عيزو ما هون كذي ك بتكري بقربان كم يعجبو مشروج قابة تجنانية زيو بيتكريستيانو نجارو لماس كرت زيو أقول لكم تقول لمست تاسعي ترجو يتزجاج جني على أنجلي بكتا زيجا يا بنا تمرت بيت يوم مسارات كده على إيه مقدم ده ثنا أقول كده بجيب يوم ريحلام مساراتنا إيه بكتا ميهونو زيجا أدارا شو درجة شو نتبكو بس زينيا سعيد دمو تاكروا إيه كذي يتها كتا ترب جمرو بجرب أبو كل يا كاتي درالو أتر على بوانا هم رابر بس سو بكل أترو نيزو سبات متو كاري متر لايك بمري بلانو مسارات قدمي على نواد دارش أستاذ دار الإنسان مجازة مسارة صوص درجة وني تبقى بس زاب كل عون يعلن وش سبلو عون لجيزو سبلا على قلبي جيسة على بو ثانو سبلو ده عند تجيزو النزان سو كوش برو نيزو سبات متو كاري متر لايك قدم دارنو عدارش أستاذ دار الإنسان مجازة عون باشر جزء مسارة سرانة ميوس بمري بلانو مسارات عندنا و لمات هينو إيه لمات ياو بتعم بتعم بركات تاو عاجي تكفل بس لمات نو عندنا متعود زيجا يا مريت فوكال إيه بتعم مالت لما كاكلين يعلم من لو يبرس بكفل زيجا أجنو بزوم ماري لهم كفيه بكتا من نزي متعود بارو توش بتعم سايوني تاجي تكفرو بزاق بابلي سكا كلوني تاكلو زورا عندنا متعود فوكال አጠቃላይ ሲተናቀቅ ወደ 5000 ፉካ ነው የሚሆነው ይሄ ደግሞ የመሬቱ በአጠቃላይ ሲተናቀቅ ለ10000 ሰው አገልግሎት እንዲሰጥነት ሐሳብ የተደረገው የግረኛ መንገዶች አሉ ግሪና ዳይ ይተከላል አዋ ይተከልበታል እና በጣም በዘመናዊ ሁኔታ ነው የታቀደው አሁን ስራው ተጀምሮ አገልግሎት እየሰጠ ነው እንደነገርኳችሁ 5000 ፉካ ነው የሚሆነው ሲያልቅ አሁን 2000 አካባቢ ያለቀ ይመስለኛል ክረምት ላይ እንደዛ አዎ 2000 አካባቢ ደርሷል ይሄ አሁን ከቀብር ከተጀመረ ሁለት አመት ይያለፈው ነው ያው እንደነገርኳችሁ በየሰባት አመቱ እየወጣ የሚያበቃ ነው አሁን በቀጣይ እንግዲህ ያጽም ማጠራቀሚያ የተሰራው ነው ከላይ አዳራሽ አለ እሱ ነው እናሳያችሁ እንግዲህ የምታዩት ከበረንዳው ጀምሮ እስከ ዛዳር ድረስ ውስጥ ደ ማለት ያዩታላችሁ ወደ ታች 8 ሜትር ነው 8 ሜትር ነው ሁለት ስላ መብራት አለው ቀድም እንደነገርኳችሁ በየ 7 አመቱ አጽም የሚሰበሰበው አጽም እዚህ ውስጥ መጠራቀሚያ ነው ያው በቀጣይ ዛው ውስጥ ማነት ማጠንት የሚደረግበት መረጃ ተዘጋጅቷል በጊዜ የነበረው እንግዲህ በተለያዩ ጊዜ ካናት እየገቡ አጽሙን እንዲያጥኑ ያው ተገበው ነው የሃይማኖት ስነ ስርዓት ይፈጽማሉ ተብሎ ታሳቢ ተደርጎ ያቺ ውስጥ የምትዋት ሰል ቤት የምትዘጋጅባት ናት ከላይ ደግሞ እንደምታዩት ያው ከዚህ ፊት የካቴድራሉ ካህናት የሚመገቡበት ቦታ አልነበራቸው
سومیاو گرامنگرون تفتو آنی یه تگرگلو بذم میکنیم. یه انگلی کردم که بالکو آچو گزیه تا گاه چنون هم بزی باچر گزیه است سراغ کنن. نه و کتای دم ویانه نیو هوتا. ای هوتا کرمو لذی کاتیدرال بذم آم کفتنی است وازو ادرگو. آباد نبرو آتونو گاش بالچا میبال. کسر ساتچو کبر عرف بذنو. یه مکاتیدرالو سبکا گویا استانی مساله تی ساتچو. الفول کلای یک آنات مادریانو. لکانات مادری او بساتچونه تی سراغ آهن بکتای هود. یم مرکال دارم مستکن تبلیغ تبکه مولوچون چلو نسونا چه سرود که کاتیدرالو سرکه گوایگار بگه بود سه منت مسالات مالد نو که هست که سالا میونو کانات معرفی او نال تبلو کلای اتاس سوار ایرمو خزی کمیتایو بتهش بکول فیتون زور تدرگو لکانات معرفی جی پلاس تو لمازگاجت کرته ایزوی او یه تلاعیو با گوار راجعش یه متنو نسوم با ما نگاگر لاین من نگیم پاچرگزیه سومی فصلی مسلی نیالام شنگری کدوم دتنا گرنو یه بوتا کدمو یه توسنو تمرتیت نبرد بات کفیت یا او بوسوی تمار بات تمرتیت نو یه توسنو پارت دمو لرزیم زیه کار بوتا نبرد تورتی تو فرسونه برای یا او هیچ وقت گویه سراسی جمر که زاوالا کدوم دتنا گرنو یه کبرون یا لونگر کتنه سابو حالا بدم بتست کاغلو آهن لکتای که پریکیجیس که هایسکول درس نه تمرتیت اندیوم دگمو کل لگب هنسا بالا سمت فوق هنسا زی بوته اینو لیار فیت هستم کاتلو با ماسک تلمو یه سمت بیتو راسونی چاله تلک آدرش ماست ما ریالونه گر گلک و کجورگیس و کجورگیس استاندارد دیزاین تکرار کردنو یه تسر ریالو با آن هنده تیغ دی این سرال مسرات کدوم نکانه کاندار رو کوتیا و کفتنی هونه گنزه اسفل گنا فند به آمی اسفل گال گنزه این گنزه لامام تات یک اتدرال سبک کاغوئل مات کمیتی تلاعی یکروچ نکردو که نزیک روچست با آن هنده بالام زوریا گنزه میاسه واسه بتکت یک اتدرالو بی نبرویم ویب سایت آن سرا یه جمره نیالو، با ماسک تلم میاو. یه تلاعیو به هارد کپی به من سعیت میزگاد جبتونی تا یه تمچاچر. من دیروز هی وانو علامه میسرام سرا گلز نت یا کی نتیال لب بتمونو ماسهایت من تسرع بکاتمی یه سرانو. گویی ندید یه سه سه نمیلو لماسهایانو. سال زی بعد تکالی بهیت میسرام تو رفیت. با آنان طول دمیتان نسبت. بهتره یه منیتا کسنه بهاری انصار. کورتورکس هایمانو توفیت انصار. بدعم تلك نجر نوبلان سلام من نامن ما نين يوم كريستيان ما نين يوم يسولك عيمانوس تكتة إيه نجر لعب برتها تاي جبال ميل يسبك أقوى تبقى من ثال إيه من ديت نومي على جوسي بال عاقب وفكرة هلو بمية درجة وتر هلو تها بابرو إيه أنت بتويت عندك كلس هلو عندي رجانو بمكتة يدبر عقد سامان الكاتدرال لجوش إيه من على أسمالك تميعو بالم یاد لجوج بذار کلا لحین کس کاسه مجبورون ایت او کاتیدرالو به میاد اگه من نیوم تری یاو تصادف این دیونو بکر سامانی لسه انتهای کاله باوچ مالم یاد لاتو باگر استم یاد لاتو که کد سامانی لی میبل تو باتایل بکا آن آنوا عدش اتال کس رو فرارسا سلیقه کس رو نیم منتا گنبد یه بیشک سیانن کبری من ناس ملسه بذار آمانی لیک ادمون من نتون ناکبرون یک ادمونی ولای نتونی یا کبابی موجس نتون نمیاست بکبته نگر لمان مچاچت آن کمیتیو این سراغ به مسرات کدامی تو کرد تدرگو آسفالتو متلیاو کابیتو بزیمال کل مسرات کهاناتو کرتانی نتاسایت وار سنبه تبرتیتو یا کبابی موت اطمی مران سلزی بگنزو بال لهولا انگری یتلاعیو پروژکتو چاسه بنال یه مسابق پروگرامی نورال یه گروگوزی نورال منفسای گوزی نورال ود یروسالیم درسومل سایکر تنبولات که توش تزگای توال آوداریو چین نورالو میچو تمکت ثرنیا دبرنو سلزی به تمکتم بزود تاتو چین به مساتف یه نن علاما که قبل مدرس انکس کاسیته جمرال سلزی باید چی میالاچو با گروه استیالاچو ای ملکت میدرسا چولو یه کدوسامانویل کلتر تنکاکلو آسفالتو فرسو متلاعیو چگرلهونو
نانتا متنجو بتساعات هذا لمنا نكتن إن يبارو شو تنستنا يسمع ملاك يكنا ونال بلن إن ده نهمي على من ناجر هولم تتكاتشن إن جرسن كداتشن نوتسن إن كسر كاسي لينا كزين كسر كاسي قن بمسلف هاي ما نو تاوي قد يسا شون إن دتوتو يلي جنة هذا راشون دتوتو بلولك زيابيرس بلتا كانوا بامانويل سب ترينا استلال فالو بكميتيوم سب عمسك جنال دبري قليلا كدرساماني ال በዛካባቤት ወልዳችሁ ያደጋችሁ በውስጥም በውጭም ያላችሁ በሰላም ምክንያት አካባቢውን ለቃችሁ የሄዳችሁ የቅዱስ አማኑኤል ቤተሰቦች ወዳጆች የሆናችሁ ሁሉ የነን የሰበካ ጉባኤን እንቅስቃሴ የልማት ኮሚቴውን እንቅስቃሴ የኮሚቴውን እንቅስቃሴ ተመልክታችሁ በሚያስፈልገው ነገር ሁሉ አስተዋጽኦ እንድታደርጉ ነው የምንጠይቀው ምክንያቱ ያላናንተ አስተዋጽኦ ይሄ ስራ ፍጻሜ ላይ ይደርሳል ተብሎ አይታመንም በሞራል በገንዘብ በእውቀት በሐሳብ በማማከር በመሳሰሉ ነገር ሁሉ ከሰበካ ጉባኤውና ካስተዳደሩ ጎን ሆናችሁ የሚያስፈልገው ነገር ሁሉ እንድታግዙን በእግዚአብሔር ስም ጥሬን አስተላልፋለሁ ማለት ነው የቤተ ክርስቲያኑ ሰበካ ጉባኤ ካለፉት አመታት በተሻለ መልኩ በልማት ዙሪያ ትኩረት ሰጥቶ እየሰራ እንደሆነም ተመልክተናል። በሀገር ውስጥና በውጭ ሀገር ያላችሁ የአማኑኤል ወዳጆች በደብረ ገሊላ ቅዱስ አማኑኤል ካቴድራል የተጀመረውን የልማት ስራ መደገፍ ለምትፈልጉ ከታች በተጻፈላችሁ የባንክ አካውንት ድጋፍ ማድረግ እንደምትችሉ ለመግለጽ Thank you.